ሰላም ውድ የኢንሴንሻል ኤዱኬሽን ቲዩብ ተከታታዮች በዛሬው የኬሚስትሪ የትምህርት ቪዲዮ እየላችሁ ቀረብኩት ለ2014 2015 ዓ.ም ተፈታኞች ኬሚስትሪ ሞዴል ኤግዛም ከ9ኛ ክፍል እስከ 12ኛ ክፍል የሚያጠቃልል መልስ ከሙሉ ማብራሪያ ጋር ይዤላችሁ ቀርቤያለሁኝ። ጥያቄዎቹን ካሁን በፊት ለእናንተ ዲስፕሌይ አድርጌያቸዋለሁ ማለት ነው። ስለዚህ ዛሬ የምናየው ፓርት 1ን 40 ጥያቄ መልስ እናያለን ማለት ነው። ስለዚህ ወደ መጀመሪያው ጥያቄ ስንገባ question number 1, which one of the following is correct about ideal solution? ideal solution ብለን የምንጠራው ሶስት ነገሮች ወይም ሶስት ኮንዲሽኖች ሲሟሉ ነው። አንደኛ during mixing of solute and solvent changing volume differ from ዜሮ መሆን የለበትም። always which is equal to ዜሮ ነው ማለት ነው። ሌላኛው ደግሞ heat of mixing አለም ደግሞ heat of solvation ስንት መሆን አለበት ማለት ነው? ዜሮ መሆን አለበት። ሌላኛው ሞለኪል ኦፍ ሶሉት ኤንድ ሶልቨንት ሲሚላሪቲ መኖር አለበት ማለት ነው። the same intermolecular force ያላቸው መሆን አለበት ማለት ነው። ስለዚህ ለዚህ ጥያቄ solute solute solvent solvent and solute solvent interaction ኢኳል መሆን አለበት ማለት ነው። ሶስቱም ፎርሶች ኢኳል መሆን አለባቸው ማለት ነው። a the solute-solvent interaction is stronger than that of the solute-solute and solvent-solvent interaction. B. The solute-solvent interaction is weaker than that of solute-solute and solvent-solvent interaction. ምንም አይሆኑ ሶስቱም ፎርሶች ኢኳል መሆን አለባቸው እያቸዋለሁ። C. The solute-solvent interaction, this is solvation ማለት ነው, is equal to the solute-solute heat required to separate a particle of solute and solute ማለት ነው. ኤንድ ሶልቨንት እነዚህ ሶስት ፎርሶች ኢኳል ከሆኑ ሶሉሽኑ አይዲያል ሶሉሽን ይባላል ማለት ነው። መልሱ ሲ ነው ማለት ነው። ኩዌስችን ነምበር 2 ላይ 100 ሚሊ ሊትር ኦፍ ሰልፈሪክ አሲድ 0.4 ሞላር you have molarity of sulfuric acid and volume of sulfuric acid is titrated with sodium hydroxide solution of unknown concentration. The end point against phenolphthalein there is a volume of what? Sodium hydroxide 40 milliliter was added ነው የሚለን። what is the concentration of sodium hydroxide? end point ብለን የምንጠራው ሞል ኦፍ አሲዱ ከሞል ኦፍ ቤዙ ጋር ኢኳል የሆነበት ማለት ነው። ስለዚህ ይሄንን የሶዲየም ሃይድሮክሳይድ ምን ያክል አማውንት ነው የሚያስፈልገው 100 ሚሊሊትር ኦፍ 0.4 ሞላር ሰልፈሪክ አሲድን ኒውትራላይዝ ለማድረግ ነው የሚለን። N1 V1 which is equal to N2 V2 ማለት አለባችሁ። ለምንድነው ኖርማሊቲ የተጠቀምኩት? ሰልፈሪክ አሲድ ሁለት ሃይድሮጅን ነው ሪሊዝ የሚያደርገው፣ ሶዲየም ሃይድሮክሳይድ ደግሞ አንድ OH ነው ሪሊዝ የሚያደርገው። ስለዚህ ይቺ አንድ OH የሚያስፈልጋት አንድ ሃይድሮጅን ነው። ነገር ግን ሰልፈሪክ አሲድ ሁለት ሃይድሮጅኖችን ስለሚለቅ concentration of sulfuric acid is 2 times of what? concentration of sodium hydroxide ነው የሚሆነው ማለት ነው። በዚህ መሰረት ኖርማሊቲውን እንፈልጋለን። እዚህ ላይ በደንብ ማሰብ ያለብን ኖርማሊቲ ብለን የምንጠራው ሞላሪቲ ታይምስ ኢኩቫለንት ነምበር ነው። ስለዚህ ኢኩቫለንት ነምበር የሚባለው ለአሲዶቹ ከነምበር ኦፍ ሃይድሮጅን ጋር ኢኳል ነው፣ ለቤዙ ደግሞ ከነምበር ኦፍ OH አዮን ጋር ኢኳል፣ ይቺ ኢኩቫለንት ነምበር ተብላ የምትጠራው ማለት ነው። ስለዚህ ይሄን እዚህ ቦታ ስተኩ ኖርማሊቲ ነው ሰልፈሪክ አሲድ ብትሰሩ ለምሳሌ የተሰጣችሁ ሞላሪቲው 0.4 ነው፣ ነምበር ኦፍ ሃይድሮጅኑ 2 ነው። ስለዚህ 0.8 ኖርማል አለው ማለት ነው። ይሄ 0.8 ኖርማል ነው። ቮሊዩሙ እንደነበረ ነው 100 ml ማለት ይቻላል። ሌላኛው ኖርማሊቲ ኦፍ ሶዲየም ሃይድሮክሳይድ ተፈላጊ ነው፣ ቮሊዩሙ ተሰጥቶናል። ይሄኛው 40 ml ነው የተሰጠን ማለት ነው። 40 ml ነው ማለት ነው። ስለዚህ ሁሉንም ለ40 ml አካፍላለሁ፣ ይሄንንም ለ40 ml አካፍላለሁ ማለት ነው። ስለዚህ ይሄን ስናቃልል 0.8 ኖርማል multiply by what? 100 milliliter divided by 40 milliliter. This one is volume of sodium hydroxide. ስለዚህ ኖርማሊቲ ኦፍ ምን አገኛለሁ ማለት ነው? ሶዲየም ሃይድሮክሳይድን አገኛለሁ ማለት ነው። ስለዚህ ይሄን ማቃለል ይቻላል። እዚህ ላይ በ4
0.2 ይሄ በ4 10 ይመጣል። ይሄ በ10 ይሄ በ10 ስታጠፉ ምን ታገኛላችሁ ማለት ነው? 2 ኖርማል ታገኛላችሁ ማለት ነው። 2 ኖርማል ኦፍ ሶዲየም ሃይድሮክሳይድ ሚንስ ከ2 ሞላሪቲ ጋር ኢኳል ነው ማለት ነው። ምክንያቱም ኖርማሊቲ ኦፍ ሶዲየም ሃይድሮክሳይድ ሲሰሩ ሞላሪቲ ታይምስ ኢኩቫለንት ነምበር ስለምትሉ ኢኩቫለንት ነምበሩ 1 ነው። ኖርማሊቲው ለምሳሌ 2 ነው ማለት ሞላሪቲ እና ኖርማሊቲ ኢኳል ናቸው ማለት ነው። ሶ ዘ አንሰር ኢዝ ቢ ማለት ነው። ኦይል ኤንድ ዋተር አር ኢሚሲብል ቢኮዝ ዋተር ኢዝ እንግዲህ ስለ ሚሲቢሊቲ ኦር ስለ ሶሊቢሊቲ ስናይ በመጀመሪያም በደንብ መለየት ያለብን ፖላሪቲ ነው። አኮርዲንግ ቱ ዘ ፕሪንሲፕል ኦፍ ላይክ ዲዞልቭስ ላይክ ፖላር ሰብስታንስ ዲዞልቭድ ዊዝ ፖላር ሰብስታንስ ነን ፖላር ሰብስታንስ ዲዞልቭድ ዊዝ ነን ፖላር ሰብስታንስ ነው ማለት ነው። ሶ ተመሳሳይ በተመሳሳይ ዲዞልቭ ይሆናል ወይም ሚሲብል ነው ማለት ነው። እዚህ ላይ ኢሚሲብል የሆነበት ኦይል እና ወተር ኢሚሲብል የሆነበት ትልቁ ምክንያት ኦይል ነን ፖላር ነው፣ ወተር ደግሞ ፖላር ነው ማለት ነው። ሶ ወተር ኢዝ ፖላር ሶ ዘ አንሰር ኢዝ ፖላር ማለት ነው። ሌላኛውም a procedure of preparing less concentrated solution from a more concentrated or stock solution is dilution ይባላል። it is one ways to prepare solution ማለት ነው። አንድ ሶሉሽን ለማዘጋጀት ከምንጠቀምባቸው መንገዶች መካከል አንዱ ነው ማለት ነው። ዲሉሽን ብለን እንጠራዋለን። ሞር ኮንሰንትሬትድ ከሆነው ላርጅ አማውንት ኦፍ ሶልቨንትን አድ በማድረግ ለስ ኮንሰንትሬትድ የሆነ ሶሉሽን የምንፈጥርበት ፕሮሲጀር ኦር ሜትድ ዲሉሽን ብለን እንጠራዋለን። Question number 5. What is the normality of 0.5 ሞላር አልሙኒየም ካርቦኔት? እንደነዚህ አይነት አዮኒክ ኮምፓውንድ በሚሰጣችሁ ጊዜ ምን ታደርጋላችሁ? ይሄን ስፕሊት ታደርጋላችሁ ማለት ነው። ስፕሊት የምታደርጉበት መንገድ አላችሁ። አልሙኒየም ፕላስ 3 አለ፣ ግን 2 አልሙኒየም አዮን ናቸው የሚኖራችሁ። 2 አልሙኒየም ስለሚላችሁ ፕላስ ዋት ካርቦኔት CO3 ማይነስ 2 ዛት ሚንስ 3 ናቸው ማለት ነው የካርቦኔቶቹ። ሁለቱ ስትመለከቱ የአልሙኒየምን ኢኩቫለንት ነምበር ስንት ነው ማለት ነው? 2 ታይምስ ኦፍ ዋት 3 ነው የምትጠቀሙት። ይሄኛው ሪአክሽን አይደለም። ስለዚህ ስቴሽዮሜትሪካል ኮፊሽንቱን አፕላይ በማድረግ ምን ታደርጋላችሁ? ኖርማሊቲውን ሲሰሩ ኖርማሊቲ which is equal to ሞላሪቲ ታይምስ ዋት ኢኩቫለንት ነምበር ነው የምታደርጉት። ይሄ ደግሞ 2 ሞል ነው የሚለን ማለት ነው። ስለዚህ 2 ታይምስ 3 6 ይኖረናል ኢኩቫለንት ነምበራችንን። ሶ ሞላሪቲው 0.5 መልቲፕላይ ባይ ዋት 6 ይመጣል። ይሄ ስንት ሆነ ማለት ነው? 3 ኖርማል ይሆናል ማለት ነው። ሶ ዘ አንሰር ኢዝ ኤ ማለት ነው። የተሻለ ማብራሪያ ስነግራችሁ ኢኩቫለንት ማስን ለምሳሌ የአሲድን ለመስራት እና የቤዝን ለመስራት የሳልትን ለመስራት የምንጠቀማቸው መንገዶች እንገራችሁ። ለምሳሌ ኢኩቫለንት ማስ ኦፍ አን አሲድ ስትሰሩ ሞለኪላር ማስ ኦፍ ዘ አሲድ ዲቫይድ ባይ ዋት ቤዚሲቲ ምን ማለት ነው? የአሲዱ ማስ ከሃይድሮጅን ነምበሩ ስታካፍሉ የምታገኙት ቤዚሲቲ ይባላል። የአሲድ ሃይድሮጅን ነምበር ቤዚሲቲ ነው ተብሎ የሚጠራው። ስለዚህ ነምበር ኦፍ ሃይድሮጅን ነው ማለት ነው። ሞላር ማሱን ለነምበር ኦፍ ሃይድሮጅን ስታካፍሉ ኢኩቫለንት ማስ ኦፍ አሲድ ነው። በኋላ ይጠቅመናል። ኢኩቫለንት ማስ ኦፍ ቤዝ ስትሰሩ ደግሞ ሞለኪላር ማሱን ለአሲዲቲ ወይንም ለኦኤች አዮን ነምበር እናካፍላለን። ሌላው ስለ አዮኖች ግን ስንመጣ አሁን የሰራሁት አይነት ጥያቄ ሲሆን ማለት ነው ኢኩቫለንት ዌይት ኦፍ ሳልት ሞለኪላር ማስ ኦፍ ዘ ሳልት ኦቨር ዋት ቶታል ባላንስ ኦፍ ዘ ኮምፓውንድ። ቶታል ባላንስ ኦፍ ዘ ኮምፓውንድ ሚንስ የአልሙኒየም ፕላስ 3 ወይም አቬሬጃቸው ኔት የሚመጣው ማለት ነው 6 ነው የሚመጣው። እንዴት ነው የሚመጣው እንመልከት። አልሙኒየም ካርቦኔት ኔት ሰጠን። ይሄ ማለት አልሙኒየም ፕላስ 3 ነው፣ በ2 ስታበዙ 6 ይመጣል። ካርቦኔት ማይነስ ነው፣ በ3 ስታበዙ 6 ይመጣል። ስለዚህ ፖዚቲቭን ሳይድ ነው የምንጠቀመው 6 ነው ማለት ነው። ስለዚህ የካርቦኔትም ቅድም የተጠቀምኩት 6 ነው። በዛ አይነት መልክ እንሰራለን ማለት ነው። Question number 6. The amount of heat involved in the synthesis of 1 mole of a compound from its element will all substance in their standard state at 25 degrees Celsius is standard heat of formation ተብሎ ይጠራል። ምክንያቱም ፕሮሰስ ኦፍ ፎርሜሽን ኦፍ ኮምፓውንድ ነው ፍሮም ኤሌመንት። ሶ ስታንዳርድ ሂት ኦፍ ፎርሜሽን ስታንዳርድ የተባለበት ስታንዳርድ ቴምፕሬቸርን እዚህ ላይ እያየን ነው ማለት ነው። ተዝመልሱ ሲ ነው ማለት ነው። Question number 7. Which combination of a compound can form buffer solution?
በፈር ሶሉሽን ብለን የምንጠራው it is a combination of weak acid and salt or weak base and salt ስትሮንግ ግን በአማውንት ስትሮንግ እና ዊክ አሲዶች ሚክስ ብናደርግ ስትሮንግ አሲድ እና ዊክ ቤዝን ሚክስ ብታደርጉ አማውንት ኦፍ ዊክ ቤዝ ላርጀር ዛን አማውንት ኦፍ ስትሮንግ አሲድ አድርጋችሁም በፈር መስራት ይቻላል። ሚክስቸሩ ግን ዋናው ነገር ለዚህ ጥያቄ አሴቲክ አሲድ ዊክ አሲድ ነው፣ የራሱ ሳልት አለ። ሶ ቤዝ በፈርን ፎርም ያደርጋል። አሲዲክ በፈር መፍጠር ይችላል ማለት ነው። ይሄኛው አሴቲክ አሲድ ዊክ አሲድ ነው፣ የራሱ ሳልት ነው ያለው ሶዲየም አሴቴት በፈር። ቢ ላይ አሴቲክ አሲድ ዊክ አሲድ ነው፣ ሶዲየም ክሎራይድ ምንም አይነት ኮመን አየን የለም ማለት ነው፣ የራሱ ሳልትም አይደለም። ሲ ሃይድሮክሎሪክ አሲድ ስትሮንግ አሲድ ኤንድ ሶዲየም አሴቴት ሌላ ሰብስታንስ ነው ማለት ነው፣ አይገናኝም። ስትሮንግም ስለሆነም አይቻልም ማለት ነው። ዲ አሞኒያ ዊክ ቤዝ ሃይድሮክሎሪክ አሲድ ስትሮንግ አሲድ እንደነዚህ አይነት ነገር ሲሰጣችሁ አማውንት መገለጽ አለበት። ለምሳሌ ላርጅ አማውንት ኦፍ አሞኒያ ኤንድ ስሞል አማውንት ኦፍ ሃይድሮክሎሪክ አሲድ ሚክስቸሩ በፈር መስራት ይችላል እና መልሳችን ኤ ነው ማለት ነው። ኩዌስችን ነምበር 8 what is the percentage dissolution in 1 molar of a solution formic acid containing a concentration of hydrogen plus ion or hydrogen ion is 3.7 times to the power of -2 ሞላር ነው የተሰጠን። ፐርሰንት አዮናይዜሽን ፈተና ያዘወትራል። ስለዚህ ስትሰሩ እናንተ ይሄ ማለት ፎርሚክ አሲድ በወተር ዲዞልቭ በሚሆንበት ጊዜ ፎርም የሚያደርግልን ፎርሜት አዮን እና ሃይድሮጅን ፕላስ አዮን ነው። ዘንድ የምትረዱት ኮንሰንትሬሽን ኦፍ ፎርሜት አዮን ኤንድ ኮንሰንትሬሽን ኦፍ ሃይድሮጅን ፕላስ አዮን ኢኳል ነው። ሶ percentage ionization which is equal to concentration of one of them ionized species hydrogen or formate ion ሁለቱ ኢኳል ስለሆኑ divided by what initial concentration of acid that means ፎርሚክ አሲዱ ማለት ነው። የአሲዱ ኢኒሻሉ ስንት ነው? 1 ሞላር ነው እና በመቶ ስታበዙ የምታገኙት ፐርሰንቴጅ አዮናይዜሽን ተብሎ ይጠራል ማለት ነው። ስለዚህ የዚህ ጥያቄ መልሳችን ነው ማለት ነው። ኮንሰንትሬሽን ኦፍ ሃይድሮጅን ፕላስ አዮን 3.7 ነው። 3.7 ታይምስ ዘ ፓወር ኦፍ -2 ዲቫይድ ባይ ዋት ኢኒሻል ኮንሰንትሬሽን ኦፍ ፎርሚክ አሲድ 1 ሞላር ዛት ሚንስ መልቲፕላይ ባይ ዋት 100። ስለዚህ ቺ 20 በዚህ ጠፋና ምን ይቀራል? 3.7 ዲቫይድ ባይ 1 is 3.7% ማለት ነው። እና መልሱ ዲ ነው ማለት ነው። Question number 9 given a reaction and their respective enthalpy change acetylene react with 5/2 of what oxygen 5/2 of mole of oxygen give us 2 mole of carbon dioxide plus what water. You have heat of formation negative 1296.69 ኪሎ ጁል ተሰጥቷቸዋል ለዚህ ሪያክሽን። ሁለተኛው ሪያክሽን ቻርኮል react with oxygen give us carbon dioxide you have heat of formation ተሰጥቷቸዋል። and also heat of formation of hydrogen react with oxygen give us water liquid negative ይችን ያክል ነበር ተሰጥቷቸዋል ማለት ነው። ጥያቄው what would be the enthalpy change of 2 mole of charcoal react with hydrogen to form what acetylene. so እነዚህን ጥያቄ ስትሰሩ በመጀመሪያ ማየት ያለባችሁ ኔት ሪአክሽን የተጠየቃችሁትን ሪአክሽን መመልከት አለባችሁ። ለምሳሌ ሪአክሽን 2 ሞል ኦፍ ካርቦን ዳይኦክሳይድ ፕላስ ሃይድሮጅን ስለሚል በሪአክታንት ሳይድ ከነዚህ ከተሰጧችሁ ውስጥ ካርበን በሪአክታንት ሳይድ ነው ያለው፣ ሃይድሮጅንም በሪአክታንት ሳይድ ነው ያለው ማለት ነው። ከዛ ሌላኛው የምትመለከቱት አሲታይለን ፕሮዳክት ሳይድ ነው ያለው ማለት ነው። ስለዚህ ከተሰጡት ሪአክሽን ውስጥ አሲታይለን ሪአክታንት ሳይድ ስለሆነ እኛ ደግሞ ፕሮዳክት ሳይድ ላይ ስለተሰጠን የመጀመሪያውን ሪአክሽን ሪቨርስ እናደርገዋለን እንመልሰዋለን። ኮፊሸንቱ የአሲታይለን 1 ነው፣ መጀመሪያ ላይ የተሰጣችሁ 1 ነው። ስለዚህ በሆነው ቁጥር ማብዛት አይጠበቅብንም ማለት ነው። ስለዚህ ይሄን ሪአክሽን ታደርጉታላችሁ ማለት ሪቨርስ ብቻ ታደርጉታላችሁ። 2 ሞል ኦፍ ካርቦን ዳይኦክሳይድ ፕላስ ዋት 1 ሞል ኦፍ ዋተር ምን ነው ማለት ነው ጊቫስ C2H2 ፕላስ ዋት 5/2 ኦፍ ኦክሲጅን። ስለዚህ ሂቱ ደግሞ ምን ማለት ነው እዚህ ኔጌቲቭ የነበረውን ፖዚቲቭ ታደርጉታላችሁ። ዛት ሚንስ 1296
0.6 ይመጣ ማለት ነው። ስለዚህ ፖዚቲቭ አደረኩት። ሁለተኛ እንምጣ፣ ሃይድሮጅን እንመልከት። ሃይድሮጅን ሪአክታንት ሳይድ ነው ያለው፣ እዚህም የተሰጠን ሪአክታንት ሳይድ ነው። ሶ ይሄን ኢኩዌሽን ምኑን ጫፉን ማልነካው ማለት ነው። ስለዚህ ሞሉም 1 ሞል ነው፣ እዚህም ያለን 1 ሞል ነው። እንደነበረ ሪአክሽኑ ጽፋለሁ። ሶስተኛው ሪአክሽን ዛት ሚንስ ሃይድሮጅን ፕላስ ዋት ሃፍ ኦፍ ኦክሲጅን ጊቭ አስ 1 ሞል ኦፍ ዋተር እላለሁ ማለት ነው። ሁለተኛውን ኢኩዌሽን ውሰድ። ካርበን ሪአክታንት ነው፣ እዚህም ሪአክታንት ነው፣ ግን ኮኤፊሺየንት ኦፍ ካርበን 2 ነው እኛ የተሰጠን። መጀመሪያ ላይ ግን 1 ሞል ነው ያለን ማለት ነው። ስለዚህ ላይ 2 ነው ያለን፣ እዚህ ግን 1 ስለሆነ ይሄን ኢኩዌሽን በ2 እናበዛዋለን። በ2 ባዛ ማለት ነው። ስለዚህ በ2 ስታበዙት 2 ሞል ኦፍ ካርበን ሶሊድ ፕላስ ዋት 2 ሞል ኦፍ ኦክሲጅን ጊቭ አስ ምን ነው ማለት ነው 2 ሞል ኦፍ ካርበን ዳይኦክሳይድ ነው ማለት። ከዛ የተሰጠን ኢነርጂ የመጀመሪያ ይሄ እንደነበረ ነው ኔጌቲቭ 285.9 ነው ለዚህኛው ማለት ነው። አሁን ደግሞ ለተሰጠን በ2 ታበዙታላችሁ፣ ሪቨርስ ስላልሆነ ሳይኑ አይቀየርም። ስለዚህ በ2 ስታበዙት ስንት ይመጣ ማለት ነው 787 ይመጣላችሁ። 787 ኪሎ ጁል ይመጣላችሁ ማለት ነው። ኔጌቲቭ 787 ኪሎ ጁል። ከዛ መደመር ነው የሚቀረን፣ ብታጣፉት ይጣፋል። ለምሳሌ እንውሰድ፣ 2 ካርበን እንደነበረ ነው፣ 2 ካርበኑ እንዳለ ይቀረና ማለት ነው። 2 ካርበን ዳይኦክሳይድ በ2 ካርበን ዳይኦክሳይድ ማጥፋት ትችላላችሁ። እዚህ ላይ ሃፍ ኦፍ ኦክሲጅን ኤንድ 2 ሞል ኦፍ ኦክሲጅን ማለት 2 ከግማሽ ማለት ነው። ሶ እዚህ ላይ 5/2 ኦክሲጅን ተሰጥቶና ይጣፋሉ እነዚህ ኦክሲጅኖቹ። ወተር ይሄ ወተር ሊኩዊድ በዚህ ወተር ሊኩዊድ ይጣፋል። የቀረው ፓርት ምንድነው 2 ሞል ኦፍ ካርበን ሶሊድ ፕላስ 1 ሞል ኦፍ ሃይድሮጅን አሲታይለን ይሰጠናል የሚለን። ስለዚህ ቀጥታ ሂቱን ትደምሩታላችሁ፣ እነዚህ ቁጥሮችን ትደምራላችሁ። ሲደምሩ የምታገኙት ስንት ነው ማለት ነው? ይችኛይቱ ማለት ነው ማለት ነው። question number 10 which compound has the highest boiling point ነው የሚለን። A ቡታኖይክ አሲድ፣ B ኦክታኖይክ አሲድ፣ C B ሃይቡታኖይክ አሲድ፣ C ኦክታኖይክ አሲድ፣ D ፕሮፓኖይክ አሲድ ነው የሚለን። እነዚህኞቹ ሁሉም ካርቦክሳይሊክ አሲዶች ናቸው፣ የሚለያዩት በካርበን ነምበር ነው። so the boiling points of carboxylic acid increase down ምን ባያችሁ the boiling points of carboxylic acid increase with increasing number of carbon or molecular mass። ስለዚህ ቡታኖይክ አሲድ 4 ካርበን ነው ያለው፣ አነስተኛ ማስ ነው የሚኖረው። ኦክታኖይክ አሲድ 8 ካርበን ነው ያለው፣ ይሄ 7 ነው። ፕሮፖኒክ 3 ነው። ከነዚህ መካከል ከፍተኛ ቦይሊንግ ፖይንት ያለው ትልቅ ካርበን ያለው ነው ማለት ነው። ስለዚህ መልሱ ሲ ነው ማለት ነው። question 11 which of the following substance would be formed when ethanol react with acetic acid are chemically combined ነው የሚለን። ኢታኖል ብለን እንጠራናት ይችናት ማለት ነው። CH3CH2OH react with CH3COOH give us ምንድነው ይሄ? አሴቲክ አሲድ ካርቦክሳይሊክ አሲድ ነው። ይሄኛው አልኮል አለ። ሪአክሽን ቢትዊን አልኮል ኤንድ ካርቦክሳይሊክ አሲድ ፕሮሰሱ ኢስተሪፊኬሽን ይባላል። ስለዚህ የሚመረተው ኢስተር ነው። ያ ኢስተር ደግሞ እዚህ ቦታ ላይ የሚቀመጠው ማንና ማለት ነው? እቺ ኢታይል ግሩፕ ዋና ማለት ነው። እቺኛይቱ ኢታይል ግሩፕ። ስለዚህ CH3COO C2H5 የተባለው አለም ደግሞ CH2CH3 የሆነ ማለት ነው። ኢታይል አሴቴት ነው መልሱ ማለት ነው። ኤ ራሱ ኢታኖል አይሆንም። ቢ ምንድነው የሚለው? ኢታይል ይሄ ምንድነው? ኬቶን ነው። ስለዚህ ኢታይል ኢታኖን አይሆንም በፍጹም። ይሄኛው ደግሞ ፕሮፔን ነው። እዚህ ግን ኢታይል አሴቴት። so the answer is B. question number 12 Le Chatelain principle states that A neither temperature nor pressure has a major effect on chemical reaction. ይሄ በፍጹም ፋክተር ናቸው። ሪአክሽን ቫሪያብል ብለን ከምንጠራቸው መካከል ቴምፕሬቸር እና ፕሬሸር ናቸው። ሶ ቴምፕሬቸር እና ፕሬሸር ቢቀየሩ የሪአክሽኑን ፖዚሽን
ይቀይሩታል። የኬሚካል ኢኩሊብሪየሙን ቶታሊ ዲስተርብ ያደርጉታል ማለት ነው። ቢ reaction equilibrium is obtained only in a certain condition of temperature and pressure. only certain temperature and pressure እነዚህ ሁለቱ ብቻ አይደሉም። ኮንሰንትሬሽን አለ፣ ሌላ ቫሪያብሎች አሉ። 4 ቫሪያብል አለ። ቮሊዩም አለ፣ ኮንሰንትሬሽን፣ ቴምፕሬቸር፣ ፕሬሸር most of the time እነዚህ ነገሮች ትልቅ ቫሪያብሎች ናቸው። ሪአክሽን ቫሪያብል ተብሎ የሚጠሩ ናቸው ማለት ነው። ሲ increasing temperature while reducing pressure at the same time enhance equilibrium ይለናል። ሁለቱንም ቴምፕሬቸር እና ጨምረን ፕሬሸሩን ብንቀንስ at the same time ማለት ነው ምንድን የሚያደርገን ኢኩሊብሪየምን ፎርም ሊያደርግልን አይችልም። ምክንያቱም ኢኩሊብሪየም በእነዚህ በሁለቱ ፋክተር ብቻ ሊሆን ስለማይችል ማለት ነው። ዲ ሌቻትለር ፕሪንሲፕል ስቴት የሚያደርግልን ስትረስ ይለናል። applied to a system at equilibrium የማት ስትረስ የሚባሉት increasing pressure or decreasing pressure አለም ደግሞ increasing volume or decreasing volume increasing or decreasing concentration ሊሆን ይችላል። አራቱ ቫሪያብሎች ስትረስ ተብለው ይጠራሉ ማለት ነው። ሌላም ሊሆን ይችላል፣ ኢነርት ጋዝም ሊሆን ይችላል። ስለዚህ stress applied to a system at equilibrium shift the system in such a way as to relieve the stress ነው የሚለን። ያው ስትረሱን ለመቋቋም ያው ግዴታ ሽፍት ያደርጋል ማለት ነው። እና ፕሪንሲፕሉ ይሄ ነው ማለት ነው። ዲ ነው መጽሐፋቸው ላይ ቀጥታ የምታገኙት ስቴትመንት ነው። question 1-3 which one of the following is amalgam solution? Amalgam means it is a mixture of mercury and other metal. amalgam ብለን እንጠራዋለን። ስለዚህ ኤ ሶዲየም ክሎራይድ ብራይን ሶሉሽን ነው። ቢ አልሙኒየም ክሎራይድ አይቻልም። ሲ ካልሽየም ካርቦኔት፣ ዲ ሜርኩሪ ኤንድ ሊድ ሚክስቸር ነው ይሄኛው እና መልሱ ዲ ነው ማለት ነው። ሌላኛው which one of the following is correctly express spontaneous reaction? spontaneous reaction ብለን የምንጠራው ምን አይነት ሪአክሽን ነው? አንደኛ gives free energy ከዜሮ ያነሰ፣ ሁለተኛ k value ወይም dissociation constant k value greater than 1 ከሆነ ሞር ፕሮዳክት ፎርም የሚደረግበት ከሆነ፣ ሶስተኛው ኢሲኤል ለሪዶክስ ሪአክሽን ኢሲኤሉ ከዜሮ የሚበልጥ ከሆነ፣ እነዚህ ሶስት ኮንዲሽን ካሟላ ምን ተብሎ ይጠራል ማለት ነው? ስፖንታኒየስ ተብሎ ይጠራል። ስፔሻሊ ጊብስ ፍሪ ኤነርጂ ሌዛን ዜሮ ከተባላችሁ ሌዛን ዜሮ የሚመጣበት ኮንዲሽን ከተሟላ ምን ይሆናል ማለት ነው? ሪአክሽኑ ስፖንታኒየስ ነው ማለት ነው። እና እስቲ ምርጫ ውስጥ እንግባ። ኤ ጊብስ ፍሪ ኤነርጂ ግሬተር ዛን ዜሮ በፍጹም አይሆንም። ገና አስተያየት ይሄ ጊብስ ፍሪ ኤነርጂ ሌዛን 1 የስ፣ ዲሶሲዬሽን ኮንስታንቱ ግሬተር ዛን 1 የስ፣ ኢሲኤል ግሬተር ዛን 0 በጣም ትክክል ነው ማለት ነው። ኢሲኤል ግሬተር ዛን 0 ከሆነ ሪአክሽኑ ፕሮሰሱ ምንድነው ማለት ነው? ስፖንታኒየስ ነው ማለት ነው። መጀመሪያ ላይ ግሬተር ዛን 1 ያልኳችሁን አስተካክሉ። ኢሲኤል ግሬተር ዛን 0 ወይንም ፖዚቲቭ ሴል ፖቴንሻል ሲኖረን ፕሮሰሱ ምንድነው ማለት ነው? ስፖንታኒየስ ነው ማለት ነው። ቢ ጊብስ ፍሪ ኤነርጂ ሌስ ዛን 0 እነዚህ ድረስ እኩል ናቸው። ግን ኢሲኤል which is equal to 0 means ኢሲኤል 0 ነው ማለት አት ኢኩሊብሪየም የሚል ነገር ነው የሚያሳየው ማለት ነው። ኖት ስፖንታኒየስ ይሄኛው ማለት ነው ኢኩሊብሪየም ፖይንት ነው። ጊብስ ፍሪ ኤነርጂ እንኳን ስፖንታኒቲ ቢያሳየንም ማለት ነው። እና መልሱ ሲ ነው ማለት ነው። question 1-5 one of the following is true about the expression for second order reaction ነው ማለት second order reaction ለማወቅ ሬት ኮንስታንቱን in terms of concentration of reactant ተገልጾልን ሱፐርክሪፕቱን ወይንም ፓወር መደመር ነው። ለምሳሌ የኤ ላይ ያለን 1 ነው፣ ቢ ላይ 1 ነው፣ በድምሩ 2 ነው ያለን። ይሄ ፈርስት ኦርደር ነው። እቺኛይቱ ግን ሰከንድ ኦርደር ናትና መልሱ ኤ ነው። ይሄ ሰርድ ኦርደር ነው፣ ይሄኛው ሰርድ ኦርደር ነው ማለት ነው። መልሱ ኤ ነው ማለት ነው። question 1-6 what mass of silver will be deposited when a current of 6 ampere is passed through silver nitrate solution for 30 minutes? so እንደዚህ አይነት ጥያቄ ሲሰጣችሁ ቀጥታ የምታደርጉ ምንድነው? mass deposit at cathode or anode which is equal to molar mass of a metal or a non-metal not a compound multiply by what? current times what? time t in second divided by number of electron gain or lose
by metal or non-metal እዚህ ላይ times what farad ማለት ነው። ስለዚህ መተካት ትችላላችሁ። molecular mass of silver 108 ነው። የራሱ molar mass of silver 108 ነው። እንዲያ ደግሞ current የተሰጠን ስንት ነው ማለት ነው? 6 አምፒር ነው። እንዲሁም በተጨማሪ ደግሞ ታይም የተሰጠን 30 ሚኒት ወደ ሰከንድ ሲቀይሩት 1800 ይሄ በ1800 አበዛዋለሁ። ዲቫይድ ባይ ሲልቨር ቫላንሲው +1 ነው። ሶ ኤን 1 ታደርጋላችሁ። ከዛ በ96500 ስታበዙ የምታገኙት ቫልዩ ምን ነው ማለት ነው? 12.1 አካባቢ ነው። 12.1 ሶ ዘ አንሰር ኢዝ ሲ ማለት ነው። ሌሎቹ አይደሉም። Question 17. In the reaction, 2 mole of potassium bromide react with molecular compounds of chlorine ማለት ነው። ይሄኛው ክሎሪን ናት። give us 2 mole of potassium chloride plus bromine ነው። ስለዚህ ከነዚህ which one is reduced ይላል። ይሄ ስለ redox reaction ጠይቀን ይሄን ለማወቅ በመጀመሪያ ፖታሺየም ቫላንሲው ላይ +1 ነው፣ ብሮሚን -1 ነው። ክሎሪን በኤሌመንት መልክ ስለሆነ 0 ነው። እዚህ ቦታ ላይ ስምጡ ፖታሺየም +1 ነው። ክሎሪን ግን እዚህ ቦታ -1 ነው የመጣላችሁ። ብሮሚን 0 ነው። ሶ ብሮሚን from -1 changes to what 0 ኢንክሪዝ አድርጓል፣ ጨምሯል። ሶ ኦክሲዴሽን አካሂዷል ማለት ነው። ኦክሲዴሽን አካሂዷል። ሶ ኦክሲዴሽን ያካሄደ ኦክሲዳይዝድ ተብሎ ይጠራል። ክሎሪን ግን ስመጡ ከ0 ወደ -1 ስለሆነ ሶ ምን ማለት ነው? ሬዲዩስድ ነው ማለት ነው። ሬዲዩስድ ስለዚህ ሬዲዩስድ የሆነ ሰብስታንስ is a molecule of chlorine ማለት ነው። የፖታሺየም ብሮሚን ክሎሪን so the answer is chlorine. Question 1.8 Which of the following polymer is formed by condensation polymer? Polymer classified into two, condensation polymer and addition polymer. addition polymer ብለን የምንጠራቸውና condensation polymer ልዩነታቸውን በመጀመሪያ ላሳያችሁ። እዚህ ላይ በደንብ ማየት ያለባችሁ አዲሽን ፖሊመር ተብለው የሚጠሩት ሞኖመር ዩኒት ሀባት ዳብል ቦንድ ነው። ሞኖመሮቹ ሁልጊዜም ዳብል ቦንድ ያላቸው ወይንም ትሪፕል ቦንድ ያላቸው መሆን አለበት ማለት ነው። ነገር ግን ኮንዴንሴሽን ፖሊመር ላይ ደግሞ ስትመለከቱ ፋንክሽናል ግሩፑ በምንድን ሪፕሬዘንት የተደረጉ ናቸው? ሞስት ኦፍ ዘ ታይም እነዚህ አይነት ግሩፖች ናቸው። ወተር ፓርት ኢሊሚኔት የሚደረግበት ነው። ግን ፋንክሽናል ግሩፖቹ ቶታሊ ኦኤች እና ሌላ ዳብል ኦኤች ሊኖረው ይችላል፣ አለም ደግሞ ካርቦክሳይል ግሩፕ ሊሆን ይችላል ማለት ነው። ስለዚህ ሁለተኛው ኢትስ ጀነራሊ ቼን ግሮዝ ነው የሚባሉት። እነዚህኞቹ ግን ስቴፕ ግሮዝ ፖሊመራይዜሽን ተብሎ ይጠራሉ። ኮንዴንሴሽን ፖሊመር ተብሎ የሚጠሩ ማለት ነው። ኖ ስሞል ሞለኪል ላይክ ዋተር ኤንድ አሞኒያ ኢዝ ኢሊሚኔትድ። በአዲሽን ፖሊመር ጊዜ ኢሊሚኔት የሚደረግ ስሞለር ሞለኪል የለም። በኮንዴንሴሽን ግን ላይክ ዋተር ኤንድ አሞኒያ ኢሊሚኔት ይሆናል። ያ ማለት የሚወገድ ነው ማለት ነው። መመልከት ይችላላችሁ። ለምሳሌ ፖሊስተር ከአልኮሆል እና ከካርቦክሳይሊክ አሲድ ስለተሰራ ዋተር ባይ ፕሮዳክት ይሆናል ማለት ነው። ስለዚህ ይሄን ነገር አለው። ኤግዛምፕል ፖሊስታይሪን እና ፖሊስተር ይለያያል። ስለዚህ ኢኩዌሽን ፎር ፕሪፓሬሽን ኦፍ ዋት ላይክ ዚስ ዋን ያም ዳብል ቦንድ ኑሮት ምንም አይነት ባይ ፕሮዳክት የለው ማለት ነው። እነዚህኞቹ ጋር ሲመጡ ባይ ፕሮዳክት ይኖራቸዋል። ዋተር ባይ ፕሮዳክት ነው ማለት ነው። እዛ እንደምትመለከቱ ዋተር ባይ ፕሮዳክት ነው ማለት ነው። ስለዚህ ከነዚህ ከተሰጡ ጥያቄ መካከል ኮንዴንሴሽን ፖሊመር የሆነው የትኛው ከተባለ ፖሊታይለን አዲሽን ፖሊመር ነው። ፖሊቫናይል ክሎራይድ አዲሽን ፖሊመር ነው። ቴትራፍሎሮ ኢቴን አዲሽን ፖሊመር ነው ወይም ቴፍሎን ማለት ነው። ፖሊስተር ዚስ ዋን ይሄ ደግሞ የዋተር እና የአልኮል ኮንዴንሴሽን ፕሮዳክት ነው ማለት ነው። ስለዚህ መልሱ ቢ ነው ማለት ነው። question 19 which one of the following is not thermoplastic polymer? thermoplastic polymer የሚለው መጻፋቸው ትንሽ ግራ የሚያጋባ ነገር ስላለው በቴብል ያስቀመጠውና በኖት መልክ ያስቀመጠው ሁለቱ ይጋጫሉ። ስለዚህ እዚህ ላይ ያለችውን ኖት ብትመለከቱ ይመረጣል። አሁን ማሳያችሁ ኖት አለች። ልዩነታቸው ምንድነው? ቴርሞፕላስቲክ ብለን እንጠራውና ቴርሞሴቲንግ ፕላስቲክ። ቴርሞፕላስቲክ are usually formed by what? the addition of polymer። በአዲሽን
ፖሊመር የሚፈጠሩ ናቸው። ብዙ ጊዜ አዲሽን ፖሊመሩ ቴርሞፕላስቲክ ናቸው ወይም በቀላሉ ሪሼፕ ማድረግ የምንችላቸው ናቸው ማለት ነው። እነዚህኞቹ ግን በኮንዴንሴሽን የሚፈጠሩ ናቸው። ቴርሞፕላስቲክ በአዲሽን፣ ቴርሞሴቲንግ ፕላስቲክ በኮንዴንሴሽን። ሌላኛው ደግሞ ኢት ኮንቴንስ ሎንግ ቼን ሊነር ፖሊመር ናቸው። እነዚህ ደግሞ 3D ኔትወርክ ናቸው ማለት ነው። ሞስት ኦፍ ታይም 3D ኔትወርክ ይባላሉ። አስፈላጊ አይደለም እናንተኛው ስትሮንግ ኮቫለንት ቦንድ ነው ያላቸው። እነዚህ ደግሞ ቫንደርዋል ፎርስ ነው ያላቸው። አዲሽን ፖሊመር ቫንደርዋል ፎርስ ነው ያላቸው። ኮንዴንሴሽን ግን ስትሮንግ ኮቫለንት ቦንድ ነው ያላቸው። usually become softened on heating and stiffen and cooling ነው የሚለው። ይሄ ለአዲሽን ፖሊመር ነው። መጽሐፋቸው ትንሽ ግራ የሚያጋባ ነገር ስላለው እችን ተመልከቱ ማለት ነው። it does not become soft on heating። እነዚህኞቹ ሂት በምናደርግበት ጊዜ ሶፍት አይሆንም። ሜቢ በርን ሊያደርጉ ይችላሉ፣ ሊቀጣጠሉ ይችላሉ ማለት ነው። አሊያም ደግሞ ሊሰባበሩ ይችላሉ ማለት ነው። እነዚህኞቹ ሪሞልድ ማድረግ አንችልም። they are expensive ናቸው አዲሽን ፖሊመር። እነዚህ ደግሞ ቺፕ ናቸው፣ ርካሽ ናቸው። ቴርሞፕላስቲክ is soluble in organic solvent። እነዚህኞቹ ግን ብዙ ጊዜ በኦርጋኒክ ሶልቨንት ምንድናቸው ማለት ነው? ኢንሶሉብል ናቸው። ኮንዴንሴሽን ፖሊመር they are usually soft, weak and what less brittle in nature። እነዚህ ለስላሳ ናቸው፣ ደካማም ናቸው፣ መሰበር ግን አይችሉም። it is elastic። ፕላስቲክ እስከሆነ ኢላስቲክ ማለት ስትሬች ማድረግ ይችላሉ። እነዚህ ደግሞ ሃርድ ናቸው፣ ስትሮንግ ናቸው፣ ግን ፍሌክሲብል አይደሉም፣ ብሪትል ናቸው ማለት ነው። ያንዳው ቴርሞፕላስቲክ ሪሞልድ ሲደረግ ወይም ሪሳይክል ይደረጋሉ። ቴርሞሴቲንግ ፕላስቲክ ግን ሪሳይክል መደረግ አይችሉም ማለት ነው። እነዚህ ኤግዛምፕሎች ናቸው። ለምሳሌ ኤግዛምፕል ኦፍ ቴርሞሴቲንግ ፕላስቲክ ባካላይት፣ ይሄ የድሮ በእጃችን ያሽከረከር የምንደውልበት ስልክ አይነት ማለት ነው። እነሱ ባካላይት ብለን እንጠራቸዋለን። ስለዚህ ኦኬ ኩዌስችን 20 which one of the following is not a secondary battery? secondary battery ማለት ቻርጀብል ናቸው። ባትሪን ቻርጀብል እና ነን ቻርጀብል በማለት በሁለት እንከፍላቸዋለን። ሰከንደሪ ባትሪ ቻርጅ ማድረግ የምንችለው ነው ወይም ሪቨርሲብል የሆነ ሪአክሽን የያዘ ነው። ሰከንደሪ ባትሪ ብለን እንጠራቸው። ፕራይመሪ ባትሪ ብለን እንጠራቸው ደግሞ ነን ቻርጀብል ነው። አንድ ጊዜ እንጠቀማለን እንጠራቸዋለን። እነሱ አይነት ባትሪዎች ናቸው እና ኤ ሊቲየም አዮን ባትሪ ዲስቻርጀብል ባትሪ ነው። ሊቲየም አዮን ባትሪ ብዙ ጊዜ ስልካችን ባትሪዎች ናቸው። ሊድ ስቶሬጅ ባትሪ ካር ባትሪ ብለን እንጠራዋለን። ዲስቻርጀብል ነው፣ ሰከንደሪ ባትሪ ይባላል ማለት ነው። ሊክላንች ባትሪ ብለን የምንጠራው እሱ ባትሪዎች ምንድናቸው? ድራይ ሴል ተብሎ ይጠራሉ። ሶስት ስም ነው ያለ። ድራይ ሴል አለ፣ ዚንክ ካርበን ሴል አለም ደግሞ ሊክላንች ሴል ተብሎ ይጠራ ማለት ነው። እና እነዚህቹ ፕራይመሪ ባትሪ ናቸው። ስለዚህ ኖት ሰከንደሪ። ሶ ዚስ ዋን question 10 for the reaction here zinc solid react with copper aqua solution give us zinc aqua plus what copper solid ECL standard form ማለት ነው። 1.1 volt ተሰጥቷል። this one is dry cell ማለት ነው። but the concentration of zinc ion 0.4 molar ቢሆን concentration of copper ion ደግሞ 0.4 ቢሆን what will be ECL ነው የሚለው። ሶ ECL ለመስራት ምን ማድረግ አለብን? ኮንሰንትሬሽን ተሰጥቶናል። ECL ተሰሩ ECL which is equal to cell of cathode minus what cell of anode ነው የሁለቱ ዲፈረንስ ነው። ይሄንን እያንዳንዳቸው ሃፍ ሪአክሽን ቀናንሰን ስናገኝ መጨረሻ የምናገኘው ምንድነው? ECL with different concentration with a standard format ከስታንዳርድ ፎርም ውጭ ነው። በታይ ኮንሰንትሬሽን ሲሰጣችሁ ECL which is equal to ECL standard is given n ማለት number of electron gain or lost by what two metal በሁለቱ ሜታል ኤሌክትሮኑ ጌን አለም ሉዝ የተደረገው እንትናቸው ማለት ነው፣ ኮመናቸው ማለት ነው። ስለዚህ n ብለን እንጠራዋለን። ሎግ ይሄኛው ከላይ የሚቀመጠው ብዙ ጊዜ ከላይ ያለችው ካቶድ ኦቨር አኖድ ነው ማለት ነው። ፕሮዳክት ኦቨር ሪአክታንት ማለት ነው። ካቶዱ ሪዱስ ስለሚሆን ሪአክታንት ሳይድ ላይ ነው ኮንሲደሬሽን ሊኖር የሚችለው፣ ሌሎቹ አይኖርትም። ለምሳሌ ይሄን ስትወስዱ ይሄን ተመልከቱ። ለምሳሌ ይሄ ሲሰሩ ኬም መጀመሪያ እንፈልግ። ኬም ሚንስ ኮንሰንትሬሽን ኦፍ ፕሮዳክት ዛት ሚንስ ዚንክ አኳ ብቻ። ይሄኛው ሶሉሽን ኢግኖር ታደርጉታላችሁ። ዚንክ +2 ዲቫይድ ባይ ኮንሰንትሬሽን ኦፍ ሪአክታንት። ይሄኛው ሶሉሽን ይጣፋል።
ኮፐር ፕላስ 2 ማለት ነው። ስለዚህ ይሄንን ኢሲኤል ብላችሁ ታስቀምጡ ኢሲኤል which is equal to ኢሲኤል ስታንዳርድ minus what 0.0592 divided by number of electron gain or lose log of ማለት ነው k value ነው። ሶ kያችን ደግሞ concentration of product zinc plus 2 ነው ያለን 0.4 concentration of reactant copper ነው 0.4 0.4 divided by 0.4 ስንት ይመጣል ማለት ነው 1 ይመጣል። ሶ log of 1 ይህ ቶታሊ 0 ያደርግልናል ማለት ነው። ኤን የምትተኩት ቻርጅ ነው ያያል ፕላስ 2 ቻርጅ ወይም የጌን አለም ሉዝ የሚደረገው ኤሌክትሮን መጠን ነው ማለት ነው። ስለዚህ ይቀመጣል ያው 0 ይሆናል። ቶታሊ የሚቀር ምንድነው ኢሴሉ ከኢሴል ስታንዳርድ ጋር ኢኳል ነው ማለት ነው። Question 22 which of the following not a characteristic of what the electrolyte cell containing aqueous solution of sodium chloride used in manufacturing of what sodium hydroxide ይሄኛው ብዙ ጊዜ ኤሌክትሮላይት ኦፍ ኮመን ሳልት ተብላችሁ መጽሐፍ ላይ ተቀምጦላችኋል። ሶዲየም ክሎራይድ አኳስ ሶሉሽን ሲሆን እና ሞልተን ሶዲየም ክሎራይድ ሲሆን ሁለቱ ይለያያሉ። ሞልተን ሶዲየም ክሎራይድ በምንጠቀምበት ጊዜ ሶዲየም ሃይድሮክሳይድ ማምረት አንችልም፣ ምክንያቱም OH ያስፈልገናል። አኳስ ሶሉሽን ግን ከሆነ ሶዲየም ሃይድሮክሳይድ ይመረታል እና ኤ ኦክሲዴሽን ቴክስ ፕሌስ አት አኖድ ዱሪንግ ኤሌክትሮላይሲስ ኦክሲዴሽን አት አኖድ ላይ ይካሄዳል ነው። በኤሌክትሮላይሲስ ጊዜ ኦክሲዴሽኑ ምንድነው ክሎሪን ጋዝ ያው ኦክሲዳይዝድ ሆኖ ሊብሬት መሆን ይችላል ማለት ነው። ቢ ላይ the production of chlorine gas occur as the anode ሁለቱ ስቴትመንቶች ዘ ሴም ናቸው ማለት ነው። ጥያቄው ኖት ትሩ ነው የሚላል። ሲ ሃይድሮጅን ጋዝ is produced as a cathode ይላል። ፕሬፈረንሻል ዲስቻርጅ የሚሆነው ከሶዲየም በተሻለ ዴሉት የሆነ ሶሉሽን ሊሆን ስለሚችል ይኛው ማለት ነው። ከሶዲየም በተሻለ ሃይድሮጅን ነው ሰሌክት የሚደረገው ማለት ነው። ሌላ ቪዲዮዎችን ተመልከቱ። ዩኒት 4 ላይ ይሰራውላችሁ እንትን አለ። ስለዚህ ትክክለኛው ዲ the electrolyte must be dilute solution of sodium chloride እንግዲህ large amount of concentration of sodium hydroxide ለማግኘት ዲሉት መሆን አለበት። must be የሚለው ቃል ያፈርሰዋል ማለት ነው። ዲሉት መሆን ይችላል፣ ኮንሰንትሬትድ መሆን ይችላል። ግን ዋናው ነገር ላርጅ አማውንት ኦፍ ሶዲየም ሃይድሮክሳይድ ለማግኘት ኮንሰንትሬትድ የሆነ ማግኘት አለብን ማለት መጠቀም አለብን ማለት ነው። ሶዲየም ክሎራይድ መጠቀም አለብን ማለት ነው። እና መልሳችን ዲሉት መሆን አለበት የሚለው ነገር ያፈርሰዋል ማለት ሌሎቹ ትሩ ናቸው። question 23 mercury boil at 657 Fahrenheit what is the temperature in degree Celsius ነው የሚለን። ቴምፕሬቸርን በዲግሪ ሴልሲየስ ስንገልጽ እንዴት አድርገን ነው ማስቀመጥ የምንችለው ማለት ነው። ዲግሪ ሴልሲየስ which is equal to 5/9 into what ዲግሪ ፋራናይት minus 32 ነው መተካት ነው። 5/9 ዲግሪ ፋራናይት ማለት 657 minus 32 ይሄንን ስታበዙ የምታገኙት ስንት ማለት ነው? ቶታሊ የዚህችን ቁጥር ብቻ ሰርታችሁ ማለት ነው ምርጫ ላይ ማግኘት እንችላለን። ኤ 347 ነው እና መልሱ 347 ነው። ሲ ማለት ነው ዛንስ ሲ። question ያው ፎርሙላ ይሄን ይመስላል፣ ያው መረሳት የለበትም። question 24 a student was asked to determine the density of block aluminum and reported as 2.63 gram per centimeter cube የአልሙኒየም ዴንሲቲ ለካ ተብሎ ያገኘው ቁጥር ስንት ነው? አቨሬጅ ቫልዩ 2.63 gram per centimeter cube what is the error and the percentage error ነው የሚለው። ኤረሩ ምንድነው? percentage errors ምን ያክል ነው? if the actual value of or actual density of aluminum is 2.73 gram per centimeter cube ነው የሚለን ማለት ነው። ስለዚህ ይሄን ሲሰሩ ኤረርን እንስራ። መጀመሪያ ኤረር ለምንጠራው ትሩ ቫልዩ ማይነስ ዋት አቨሬጅ ኦፍ ሜጀርድ ቫልዩ ማለት ነው። ይሄ ሜጀርድ ቫልዩ የተደረገው ማለት ነው። ስለዚህ ሜጀርድ ቫልዩ ታደርጋላችሁ። ትሩ ቫልዩአችሁ ውስጥ ነው 2.73 ማይነስ ዋት 2.63 ነው። ስቀናነሱ 0.1 ታገኛላችሁ። ይሄ ኤረራችሁ ነው፣ ስህተታችሁ ነው። ይሄን ወደ ፐርሰንት ስቀዩ ደግሞ ፐርሰንቴጅ ኤረር ብላችሁ ሰሩት
error over what true value multiply by 100 ነው ማለት ነው። ሶ ኤረራችሁ 0.1 አለ true value ደግሞ 2.73 ነው ማለት ነው። በመቶ ታበዙታላችሁ ይሄን ቁጥር አካፍላችሁ ታገኙት መልስ ይሆናል ማለት ነው። ሶ the answer is a 2.6 ኤረሩ ነው ይላችኋል። በፍጹም c ኤረሩ 0.6 ነው ፐርሰንቴጅ ደግሞ 3.6% ነው እና ሪስፔክቲቭሊ መልሱ ይሄ ነው ማለት ነው። c ነው። question 25 the Pauli exclusion principle describe Pauli exclusion principle ብለን የምንጠራው no two electron in a given orbital have the same for quantum number ነው የሚለው። ስለዚህ ስፔሻሊ ስለ ማግኔቲክ ስፒን ነው የሚያወራ ማለት ነው። አትሊስት ማግኔቲክ ስፒኑ ኦር ዳይሬክሽን ኦፍ ኤሌክትሮን ይለያል ብሎ ይነገራል። በተለይ ስለ ዳይሬክሽን ኦፍ ኤሌክትሮን የነገረ ማለት ነው ፓውሊ ኤክስክሉዥን ፕሪንሲፕል ነው ማለት ነው። ኤ ዘ ኢነርጂ ኦፍ ዘ ኤሌክትሮን አይደለም። ቢ ዘ ሼፕ ኦፍ ዘ ኤሌክትሮን በፍጹም። ሲ ዘ ፖዚሽን ኢን ስፔስ ኦፍ አን ኤሌክትሮን መልሱ ፖዚሽን ሚንስ ዲ ዳይሬክሽን ኦፍ ኤሌክትሮን ኦር ማግኔቲክ ስፒኑን ነው በሰፊው ያወራል ማለት ነው። ኖት ኤሌክትሮን ሃቭ ፎር ኳንተም ነምበር ዘ ሴም ፎር ኳንተም ነምበር አት ኤ ጊቨን ኦርቢታል ነው የሚለው ማለት ነው። አትሊስት ማግኔቲክ ስፒን ነምበሩ ይለያል አለም ደግሞ ዳይሬክሽናቸው አንዱ ላይ አንዱ ታይ ሊሆን ይችላል ማለት ነው። ስለዚህ መልሱ ሲ ነው ማለት ነው። ሊሚት ዘ ነምበር ኦፍ ኤሌክትሮን ኢን አን ኦርቢታል ኢንቱ ነው። ዚስ ዋን ኢዝ ሂንዱስ ሩል ነው። የሂንዱስ ሩል ማለት ነው። ሂንዱስ ሩል question 26 how many orbitals are there in the shell with the quantum number n5 and what l4 n5 means ይሄው 5ን ታስቀምጡታላችሁ l4 means g ማለት ነው። ስለዚህ s 2 ይዛል p ስንት ይዛ ማለት ነው 4 ጨምሩበትና 6 d 4 ጨምራችሁበት 10 f 4 ጨምራችሁበት ስንት ይዛ ማለት ነው 14 g 4 ጨምራችሁበት 18 ይዛ ማለት ነው። ስለዚህ 18 ኤሌክትሮን ለማስቀመጥ የሚያስፈልገን የኦርቢታል ነምበር 9 ነው ማለት ነው። አንዱ ይሄ ነው። ሌላኛው መንገድ ግን ነምበር ኦፍ ኦርቢታል ለማወቅ ከፈለጋችሁ 2l + 1 ነው። so 2 into 4 + 1 ማለት ይችላልላችሁ is 9 so the answer is 9 እና መልሱ c ነው 9 ነው ማለት ነው። question 27 which set is arranged in order of decreasing ionic radius ስለዚህ ሶዲየም ሜታል ትልቅ ሳይዝ ይኖረዋል። ሶዲየም ፕላስ ከሶዲየም አተሙ ያነሰ ይኖረዋል። ማግኒዥየም ፕላስ 2 ቻርጁ በጨመረ ቁጥር ራዲየሱ ይቀንሳል ማለት ነው። አሉሚኒየም ፕላስ 3 በጣም ከሶስቱ ያነሰ ራዲየስ ይኖረዋል እና መልሳችሁ ዲክሪዚንግ ኦርደር ዚስ ዋን። ሌሎችን ተመልከታችሁ ሊመጣ ይችላል። ካሁን በፊት የሰራሁት ነገር አለ መመልከት ትችላላችሁ ማለት ነው። ካሁን በፊት የሰራሁት ነገር አለ መመልከት ትችላላችሁ። ስለዚህ መልሱ ኤ ነው ማለት ነው። question 28 in which of the following molecule the central atom violate the octet rule ነው የሚለው። ሴንትራል አተምን ቫዮሌት ከሚያደርጉት ሴንትራል አተሞች መካከል አንደኛ ግሩፕ 2 እና ግሩፕ 3 ሜታሎች ሳይሆኑ እንደነን ሜታል አክት የሚያደርጉት ቤሪሊየም እና ቦሮን ያፈርሳሉ ኢንክሉዲንግ አልሙኒየምን ማለት ነው። ስለዚህ አሞኒያ ኦክቴትን ፉልፊል ያደርጋል 8 ኤሌክትሮን ነው ዙሪያው እንዲኖረው የሚችለው። ወተርም እንደዛው ቤሪሊየም ነው ማለት ነው ማን ቦሮን ነው። ቦሮን ትራይክሎራይድ ዳብል ቦንድ ፎርም ማድረግ ስለማይችል ኦክቴትን ያፈርሳል። so the answer is B. question 29 an aqueous solution contains 0.1 molar hydrosulfuric acid and what 0.2 molar hydrochloric acid if the equilibrium concentration for the formation of bisulfide from hydrosulfuric acid is you have 1.0 times the power of -7 and that of sulfide formed from bisulfide ion is you have equilibrium constant 1.2 times the power -30. then the concentration of sulfide ion in a solution is ይሄንን እንዴት ነው መስራት የምንችለው? ያው ምርጫዎች ተሰጥቷል እንመልከት አብረን እንዴት መስራት እንዳለብን። በመጀመሪያ ሃይድሮሰልፈሪክ አሲድ እናስቀምጥ። ሃይድሮሰልፈሪክ አሲድ በወተር ዲዞልቭ በሚሆንበት ጊዜ ምንድነው ፎርም ያደርገው? ባይሰልፋይድን ፎርም ያደርጋል እና ሃይድሮጅን ፕላስ አየንን ፎርም ያደርጋል ማለት ነው። ግን እዛ የተሰጠን የ0.2 ሞላር ሃይድሮክሎሪክ አሲድ አድ ይደረጋል የሚለው እና የመጀመሪያውን ይሄን ፎርሙላ ማድረግ KA1 አለ ማለት ነው።
A1 አለችን እዚች ላይ። ሌላኛው ደግሞ ባይሰልፋይድ በወተር ዲዞልቭ በምታደርጉበት ጊዜ ምን ፎርም ያደርጋል ማለት ነው። ባይሰልፋይድ በወተር ዲዞልቭ ስታደርጉት አንደኛ ሰልፋይድ አዮን ፕላስ ዋት ሃይድሮጅን ነው። ሶ እዚህ ላይ Ka2 አላችሁ ማለት ነው። ጥያቄው what will be the concentration of ሰልፋይድ አዮን ነው። ይሄን የተጠየቅነው ማለት ነው። የዚህን ኮንሰንትሬሽን የተጠየቅነው ማለት ነው። ሶ ይሄን ለመስራት ሰም አድርጓቸው ደምሯቸው ሁለቱን ኢኩዌሽኖች። ምክንያቱም ሃይድሮሰልፈሪክ አሲድ በወተር ዲዞልቭ ሲሆን የሚለቀው የሃይድሮጅን መጠን 2 ነው። ቶታል እነዚህን ሰም ማድረግ ትችላላችሁ። ሲንደምራችሁ ሲደምሯችሁ ምን ይመጣላችኋል? አንደኛ ሃይድሮሰልፈሪክ አሲድ ፕላስ ዋት ባይ ሰልፋይድ ፕላስ 2 ሞል ኦፍ ዋተር ጊቭ አስ ባይ ሰልፋይድ ፕላስ ዋት ሰልፈር ማይነስ 2 ፕላስ 2 ሞል ኦፍ ሃይድሮጅን። ባይ ዘ ዌይ ኮንሰንትሬሽን ኦፍ ሃይድሮጅን ከኮንሰንትሬሽን ኦፍ ሃይድሮክሎሪክ አሲድ ጋር ኢኳል ነው። አድ ካደረግነው ሃይድሮክሎሪክ አሲድ ጋር ኢኳል ነው ማለት ነው። እዚህ ላይ ይሄንና ይሄንን ካንስል ማድረግ እንችላለን። ሁለቱም ማጥፋት እንችላለን። ስፔክታተር አይመስልም ማለት ነው። የሚቀረው ምንድነው? እዚህ ላይ ለዚህ ሪአክሽን ዲሶሉሽን ኮንስታንት K which is equal to Ka1 times what Ka2 ማለት ትችላላችሁ። Ka1 times Ka2 ያልኩት ለምንድን ነው? ሁልጊዜም ሁለት ሪአክሽን አድ በምታደርጉበት ጊዜ የተሰጣችሁ ኢኩሊብሪየም ኮንስታንትን ማባዛት ማለት ነው። አድ ስታደርጉ ማባዛት ነው። ስለዚህ ኢኩዌሽን 1 እና ኢኩዌሽን 2 ለኢኩዌሽን 1 Ka1 አለው፣ ለኢኩዌሽን 2 Ka2 አለው። ሶ ሁለቱን ሲደምር አዲስ ለሚፈጠረው ሪአክሽን ኢኩዌሽን ማለት ነው ዲሶሉሽን ኮንስታንቱ የሁለቱ ዲሶሉሽን ኮንስታንት ብዜት ይሆናል ማለት ነው። ስለዚህ እዚህ ቦታ መተካት ይቻላል። ዲሶሉሽን ኮንስታንት ፎር ዋት ሃይድሮሰልፈሪክ አሲድ ዲዞልቭስ 2 ሞል ኦፍ ዋተር ጊቭ አስ ሰልፋይድ ማይነስ 2 ፕላስ 2 ሞል ኦፍ ሃይድሮጅን ለሚለን Ka1 ታይምስ ዋት Ka2 ነው ብለናል። ይመረም መተካት እንችላለን። 1 ታይም ቱ ዘ ፓወር ኦፍ ማይነስ 7 Ka1 ነው ሲባዛ Ka2 ደግሞ 1.2 ታይም ቱ ዘ ፓወር ኦፍ ማይነስ 1.3 ነው የተሰጠን። ማይነስ 1.3 ማለት ነው። ማይነስ 1.3 ሲሆን እነዚህ ሁለቱ ስታበዙ 1.2 ታይም ቱ ዘ ፓወር ኦፍ ማይነስ 20 አገኘን ማለት ነው። ይሄ ለዚህኛው ሪአክሽን የሚያስፈልገን K ቫልዩ ነው ማለት ነው። ጥያቄው ግን የዚህ ስለሆነ so K which is equal to concentration of product that means S minus 2 times what concentration of hydrogen plus ion that means hydrogen plus the whole square divided by የወተር ስለሆነ divided by የዚህኛው concentration initial የተሰጠን 0.1 ሞላር ነው። ስለዚህ concentration of hydrosulfuric acid አደርጋለሁ ማለት ነው። ስለዚህ የኮንሰንትሬሽን ኦፍ ሰልፋይድ አዮን ማለት ምን ማለት ነው? K ታይምስ ምን ይመጣ ማለት ነው? K ታይምስ ኮንሰንትሬሽን ኦፍ ሃይድሮሰልፈሪክ አሲድ divided by what ኮንሰንትሬሽን ኦፍ ሃይድሮጅን ፕላስ አዮን ዘ ሆል ስኩዌር ይሆናል ማለት ነው። መተካት እንችላለን። አሁን ላይ መተካቻ K ቫልዩ አለን። ይሄ ነው ኮንሰንትሬሽን ኦፍ ሃይድሮጅን ሃይድሮሰልፈሪክ አሲድ ተሰጥቶናል። እያንዳንዳቸውን ተካቸው። ስለዚህ concentration of sulfide which is equal to K value ስንት ነው? 1.2 times to the power of minus 20 ነው multiply by what concentration of the acid it is 0.1 molar divided by concentration of hydrogen plus ion ከኮንሰንትሬሽን ኦፍ ሃይድሮክሎሪክ አሲድ ከስትሮንግ አሲድ ጋር ኢኳል ነው። ያማ ኮመን አዮን ስለሚሆን ማለት ነው። ስለዚህ 0.2 the whole square እናደርጋለን። ሶ እቺን ስናበዛ የምናገኛት ስንት ነው ማለት ነው? ስፔሲፊኬሽን አውጥቷት 3.0 times to the power of minus 20 ሞላር ይሆናል ማለት ነው። ሶ the answer is this one። እዚህ ጥያቄዎችን በደንብ ማስተዋል መቻል አለባችሁ ማለት ነው። አሪፍ ጥያቄ ነው። ሌላ ጥያቄዎችን ያሰራችኋል ብዬ የማስበው እና ይሄ ነው ኢኒሻል 0.1 የተሰጠን አድ የተደረገው 0.2 ሞላር ነው እና የተሻለ መስጠት ከፈለጋችሁ ደግሞ እቺን በደንብ መመልከት ትችላላችሁ። ይሄው ለእናንተ ዲስፕሌይ አድርጌያለሁ። በዚህ ቻይ መልክ እቺን ተመልከቷት። አሁን ያሳየኋችሁ ስቴፕ ነው። በደንብ ይታያችሁ እቺን መመልከት ትችላላችሁ። ኦኬ question
30 an aqueous solution is 0.907 molar lead nitrate. What is the molality of lead nitrate in the solution? So the density of solution you have what 1.252 gram per milliliter. ስለዚህ እዚህ የተሰጡ ሁለት ነገሮች ናቸው። አንደኛ molarity of solute ተሰጥቶናል፣ ሁለተኛ density of solution ተሰጥቶናል። የተጠየቅነው ሞላሪቲውን ወደ ሞላሊቲ መቀየር ነው። ስለዚህ ይሄን ለመስራት ምን እናደርጋለን? በመጀመሪያ የተሰጠን 0.907 ሞላር ኦፍ ሊድ ቱ ናይትሬት ተሰጥቶናል and also 1.252 gram per milliliter of mass of solution density of solution አለ ማለት ነው። እነዚህ ሁለት ነገሮችን በመጠቀም ሞላሊቲ መፈለግ ነው ማለት ነው። ስለዚህ ይሄን ለመስራት ሞላሊቲ ስንሰራ ሞላሊቲ which is equal to number of mole per what kilogram of solvent ነው። ሶ ምን ያስፈልጋል? አንደኛ number of mole፣ ሌላው ደግሞ mass of solvent ያስፈልጋል ማለት ነው። ሶ number of mole ስንሰራ from molarity means እዚህ የተሰጠ ሞላሪቲ ማለት ነው number of mole over what ሊትር ነው። ስለዚህ 0.907 ሞል divided by what 1 ሊትር ነው። ስለዚህ volume of solution 1 ሊትር ነው። mass of solution ከዚህ መታወቅ ይችላል ማለት ነው። ሞሉ n of lead nitrate we have 0.907 ነው ማለት ነው። የሊድ ናይትሬት ማሱ ይሄን ያክል ነው ማለት ነው። ስለዚህ ሞሉ ማለት ነው። ይሄን እንደዚህ ካደረግ ማሱን መስራት እንችላለን። ሶ ማስ ኦፍ ሊድ ናይትሬት ለምን እንደሚያስፈልገን ከሶሉሽኑ ላይ መቀነስ ስለምንችል ማስ ኦፍ ሊድ ናይትሬት which is equal to n of lead nitrate times molar mass n ስንት ነው? 0.907 multiply by molar mass 331 ይመጣልናል። ይሄን ስታበዙ የምታገኙት 300 ግራም እናገኛለን። የሊድ ናይትሬቱ 300 ግራም ነው ማለት ነው። ከዛስ ማስ ኦፍ ሶልቨንት ማወቅ አለብን። የሶሊቱ ታውቋል፣ የሶልቨንቱ ይታወቃል። መስራት እንችላለን። ምክንያቱም ማስ ኦፍ ሶሉሽን ኢን 1 ሊትር ፐር 1 ሊትር ምን ያክል ይሆናል? በአንድ ሚሊ ሊትር ውስጥ ከዴንሲቱ ስትረዱ 1.252 ግራም ነው ያገኘነው። ግን በአንድ ሊትር ውስጥ ደግሞ ምን ያክል ይኖራል ማለት ነው? በአንድ ሺህ ማብዛት ማለት ነው 1252 ግራም ነው። ይሄ ማስ ኦፍ ሶሉሽን ነው። ስለዚህ ማስ ኦፍ ወተር ወይም የሶልቨንቱ ስለሚያስፈልገን ከማስ ኦፍ ሶሉሽን ላይ እችን 300ን ስቀንሱ ስንት ታገኛችሁ? 951 ግራም እናገኛለን። ሞላሊቲ which is equal to n over what ኪሎግራም። ሶ ኤናችን 0.907 that divided by ኪሎግራም ኦፍ ሶልቨንት 951 ግራምን ወደ ኪሎግራም 0.951 ስታደርጉ የምታገኙት 0.953 ሞላል። እሺ ጥያቄው ላይ ምርጫውን ስንመለከት ኤ ሲሷን አይደለም፣ መልሱ ምን ነው ማለት ነው? ዲ ነው ማለት ነው። question 31 dissolve 1/8 gram of unknown substance X molecular compound in 150 gram of water. A solution has boiling point 100.34 degrees Celsius at 1 atmosphere. What would be the molar mass of a molecular compound X ማለት ነው። እና ቀላል ነገር ነው። ምን ተሰጥቶናል? አንደኛ given mass of unknown substance ተሰጥቶናል። ሁለተኛ mass of solvent ተሰጥቶናል። ሌላው ደግሞ boiling point of mixture ይሄ ሶሊቱና ሶልቨንቱ ሚክስ ሲደረጉ ያለው ቦይሊንግ ፖይንት አለ ማለት ነው። እና ኬቢ ያለን። ስለዚህ ጥያቄ እንዴት ነው የምንሰራው? አብረን እሺ ጥያቄውን ስንሰራ ምን እናደርጋለን? ጊቭናችን ውሰድ። አንደኛ ሶሉቢሊቲ ቦይሊንግ ፖይንት ኦፍ ሶሉሽን ስንት አለ ማለት ነው? 10.34 ዲግሪ ሴልሲየስ አለን። እንዲያ ደግሞ ኬቢ ስንት አለች ማለት ነው? 0.52 ዲግሪ ሴልሲየስ ፐር ሞላል አለች። ሌላው ማስ ኦፍ
ኤክስ unknown substance 18 ግራም አለ። ማስ ኦፍ ዋተር ወደ ኪሎግራም ስንቀይራት 150 ግራሟን ወደ ኪሎግራም ስንቀይራት 0.15 ኪሎግራም አለ። ጥያቄው የተጠየቀው ምንድነው? ሞለኪላር ማስ ነው። ሞለኪላር ማስ ሶ ይሄን ለመስራት በመጀመሪያ ኢሊቬሽኑን መስራት አለብን። ቦይሊንግ ፖይንት ኢሊቬሽን ቼንጅ ኢን ቲቢ ማለት ነው። ሶ ቼንጅ ኢን ቲቢ which is equal to ቦይሊንግ ፖይንት ኦፍ ሶሉሽን ማይነስ ቦይሊንግ ፖይንት ኦፍ ፒውር ሶልቨንት ነው። ሶልቨንታችን ወተር ነው። የሶሉሽኑ 100.34 ነው። የወተር ደግሞ 100 ነው ማለት ነው። 100 ነው ማለት ነው የወተር። ስለዚህ 100.34 ማይነስ 100 ያው 0.34 ዲግሪ ሴልሺየስ እናገኛለን። ይሄ ቼንጅ ኢን ቲቢ ነው ማለት ነው። ስለዚህ ቼንጅ ኢን ቲቢ ደግሞ ሌላ ፎርሙላ አለው። ቼንጅ ኢን ቲቢ which is equal to ባንቶፍ ፋክተር ታይምስ ሞላሪቲ ታይምስ ኬቢ ነው ማለት ነው። ሶ ሞላሪቲ ስንፈልግ ሞላሪቲ which is equal to ይሄ ሞለኪላር ኮምፓውንድ ስለሆነ ባንቶፍ ፋክተር 1 ነው። ሶ ቼንጅ ኢን ቲቢ ዲቫይድ ባይ ዋት ኬቢ እናደርጋለን ማለት ነው። ስለዚህ ይሄን ሞላሪቲ which is equal to ቼንጅ ኢን ቲቢ 0.34 ዲግሪ ሴልሺየስ ነው። ኬቢ ደግሞ 0.52 ነው ማለት ነው። ይሄን ስታካፍሉ 0.654 ሞላል እናገኛለን። ሶ ሞላሊቲን ካወቅ ሞልን ማወቅ እንችላለን። ለምን? ማስ ኦፍ ሶልቨንት ስላለን። ሞላር ማስን ለማግኘት ግዴታ ሞል ማወቅ አለብን ማለት ነው። ስለዚህ ሞላሊቲ which is equal to number of mole divided by what ኪሎግራም ኦፍ ሶልቨንት ነውና ይሄ ማለት ደግሞ 0.654 which is equal to n over ኪሎግራም ኦፍ ሶልቨንት 0.15 ኪሎግራም። ሶ ይችን ክሮስ አድርገን n which is equal to 0.1 ሞል አገኘው ማለት ነው። ሶ ሞሉ ይችን ያክል ናት። ሞሉ ይሄን ያክል ከሆነ ሞላር ማስ which is equal to ምንድነው የሚሆነው ማለት ሞላር ማስ which is equal to given mass over what number of mole ነው ሁልጊዜም። ሶ given ማሳችን 18 ግራም ነው ዲቫይድ ባይ number of ሞላችን 0.1 ነው። ስለዚህ ሰብስታንስ 180 ግራም ፐር ሞል ማስ አለው ማለት ነው። እንግዲህ ቦይሊንግ ፖይንቱ ብቻ ቴስት በማድረግ አድ የተደረገው ሰብስታንስ ይታወቃል ማለት ነው። ይሄ ሰብስታንስ ምን እንደተጨመረበት ማወቅ እንችላለን። ምንድነው ይሄ ማለት ነው? ግሉኮስ ነው ማለት ነው። አድ የተደረገው ግሉኮስ። ይሄ ሞላር ማስ ኦፍ ግሉኮስ ነው ማለት ነው። 31 ይሄን ይመስላል። 32 what would be the pH of a buffer that is 0.02 molar in ammonia and 0.02 molar in ammonium chloride Kb you have 1 times the power of minus 10 እና pH rate ጠይቅ ነው። ስለዚህ ይሄ ጥያቄም ቀላል ጥያቄ ነው ማለት ነው። እንደምናደርገው given concentration of ammonium chloride which is equal to 0.02 molar and concentration of ammonia which is equal to 0.02 molar and also Kb which is equal to 1 times the power of minus 10 ጥያቄያችን ምንድነው ማለት ነው? እዛ የተጠየቅነው pHን ተጠይቀናል ማለት ነው። ሶ ቤዚክ በፈር ነው NH3 by the way this one NH3 ቤዚክ በፈር ነው። ሶ POH is equal to PKB plus what log of concentration of conjugate acid of a weak base ammonia divided by concentration of ራሱ አሞኒያ ይሆናል ማለት ነው። ስለዚህ መተካት እንችላለን። POH is equal to PKB means negative log of this one this 10 plus log of concentration of NH4 plus from salt 0.02 ነው። NH3 0.02 ሁለቱን ስታካፍሉ 1 ይመጣል። log of 1 0 ነው ማለት ነው። ሶ 0 ይመጣል። ሶ POH ስንት መጣ? 10 መጣ። ስለዚህ pH which is equal to 14 minus POH ነው የሚሆነው። ስለዚህ 14 ሲቀነስ 10 ስንት ይሆናል? pH 4 ነው ማለት ነው። pH 4 ምርጫ ሲገባ pH 4 ነው ማለት ነው። B ማለት ነው። question 33 in which of the following is hydrolysis of salt the solution will be neutral ነው። ስለዚህ salt of strong acid and strong base ኒውትራል ይሆናል። ይሄኛው አሲዲክ ነው ምክንያቱም ከአሞኒያ እና ከናይትሪክ አሲድ የተፈጠረው። ስለዚህ የስትሮንጉን አሲድ ባህሪ ይዛል የናይትሪክ አሲድን ባህሪ። ይሄ ደግሞ ስትሮንግ አሲድ ሶዲየም ኦክሳይድ ኤንድ ናይትሪክ አሲድ ኒውትራል። ሲ አሞኒየም ክሎራይድ አሲዲክ ነው ከአሞኒያ እና ከሃይድሮክሎሪክ አሲድ ነው።
ይሄኛው ደግሞ ከካልሽየም ሃይድሮክሳይድ ቤዝ እና ከአሞኒያ ዊክ አሲዲቲ ኔቸር ያለው ምክንያቱም ሁለቱ ባህሪ ስላለው ማለት ነው። በጣም ዊክ አሲድ ከሚባል አሲድ ጋር ነውና ማለት ነው። ስለዚህ መልሱ ሲ ነው ማለት ነው። ኒውትራል ማለት ነው። Question 34 for a chemical reaction to be spontaneous process which is the following is correct? A heat of reaction greater than 0 ይሄን ሲሰሩ ያው በመጀመሪያ ያንናቸው ስቴትመንቶች እንመልከታቸው። የመጀመሪያው ላይ ለምሳሌ ኤ ላይ ስፖንታኒቲ ስንሰራ ምን እናደርጋለን? change in G which is equal to change in H minus T change in S ትላላችሁ። ስፖንታኒየስ ነው ብሎናል። ስፖንታኒየስ ፕሮሰስ change in S ስላለ ስለዚህ ይሄን ስፖንታኒየስ ለመባል አንደኛ change in G ግዴታ ምንድነው ማለት ነው? change in G less than 0 ነው፣ ኔጌቲቭ መምጣት አለበት። እሱን ደግሞ የሚወስኑት ሂት ኦፍ ኢታልፊ እና ኤንትሮፒ ናቸው ማለት ነው። ስለዚህ ሁለቱ ሳይን ግዴታ ነው። change in H greater than 0 ማለት የመጀመሪያው ፖዚቲቭ ቢሆን እና change in S less than 0 ማለት ይቺ ኔጌቲቭ እንጠቀማት ኔጌቲቭ ታይምስ ኔጌቲቭ ፖዚቲቭ ይመጣል። ሶ ፖዚቲቭ ፕላስ ፖዚቲቭ ኦልዌይስ ፖዚቲቭ ሶ ነን ስፖንታኒየስ this one። ይሄኛውም እንደዛው ነን ስፖንታኒየስ ፖዚቲቭ ስለሚመጣባቸው ሲ ኢፍ change in H less than 0 that means ኔጌቲቭ አደረኩት and also change in S greater than 0 that means ፖዚቲቭ አደረኩት። ስለዚህ ኔጌቲቭ ኦፍ ፖዚቲቭ ስታደርጉ ኔጌቲቭ ይመጣል። ሶ ኦልዌይስ ኔጌቲቭ ነው የሚልባችሁ። ሶ ስፖንታኒየስ አት ኦል ቴምፕሬቸር ዘ አንሰር ኢዝ ሲ ማለት ነው። እነዚህ ነገሮችን መለማመድ ትችላላችሁ። question 35 which of the following property of piece of copper foil is extensive physical property? extensive physical property የኮፐር ማለት ነው። specific gravity intensive፣ thickness extensive ነው፣ density intensive፣ smell intensive። based on quality እና amount ማለት ነው። extensive ደግሞ amount ላይ ዲፔንድ የሚሆነው thickness ነው ማለት ነው። so question 36 which of the following is not state function? state function ብለን መጣናቸውና ሁለቱን ልዩነታቸው ዘመመልከት ይችላልላችሁ። state function ወይም point function ብለን መጣናቸው በኢኒሻል እና ፋይናል ቫልዩ ላይ ዲፔንድ የሚሆኑ፣ ሁለተኛ ደግሞ ኤግዛክት ዲፈረንሻል ቫልዩ ያላቸው ፕሮሰሱ በኢኒሻል እና ፋይናል ላይ ዲፔንድ ሆና ብያቸዋለሁ። ለምሳሌ ቴምፕሬቸር፣ ቮሊዩም፣ ፕሬሸር፣ ኢነርጂ እነዚህ ናቸው። ፓስ ፋንክሽን ወይንም ወርክ ፋንክሽን የሚባሉት ደግሞ ይሄን አይነት ባህሪ ያላቸው ናቸው። ፓዙ ላይ ዲፔንድ የሚሆኑ ናቸው። በኢኒሻል እና በፋይናል ስቴቱ ላይ ዲፔንድ አይሆኑም። ማግኒቲዩዳቸው ደግሞ ብዙ ጊዜ ከርቭ ነው የሚሰራው፣ ሳይክሊክ ፎርም ናቸው ማለት ነው። they are inexact differential ናቸው እነዚህኞቹ፣ ኤክስቴንት ቫልዩ ነው ያላቸው ማለት ነው። ሂት እና ወርክ ደን ፓዝ ፋንክሽን ወይም ወርክ ፋንክሽን ይባላሉ። ስቴት ፋንክሽኖች ደግሞ እነዚህኞቹ ናቸው ማለት ነው። መልሳችን ኖት ስቴት ፋንክሽን ሚንስ ፓዝ ፋንክሽን የሆነው ወርክ ደን ነው ማለት ነው። እና መልሱ ቢ ነው ማለት ነው። question 37 which of the following is not the measure of strength of acid? A dissociation constant መልስ ነው። ቢ ionization constant is መልስ ነው። ዲ pH መልስ ነው። ሶ ያልሆነው ቴስት ነው ማለት ነው። question 38 which of the following is true about chemical equilibrium? at equilibrium rate of forward ከሬት ኦፍ ባክዋርድ ጋር always equal ናቸው። ሌሎቹ መልስ ሊሆኑ አይችሉም። you have to read ማንበብ ትችላላችሁ። question 39 which of the following factor not affect the rate of chemical reaction? surface area can affect nature of reactant እንደዛው affect ማድረግ ይችላል። presence of catalyst ይቻላል። infective nuclear charge በፍጹም ሊሆን አይችልም ማለት ነው። last question at a temperature increase rate of reaction increase due to what? increasing frequency of collision between reactant species ነው። ስለዚህ መልሱ a numerical value of rate constant increase ለማድረግ ነው። ይሄ ሬት ኮንስታንት ማለት ኮንሰንትሬሽን ኦፍ ፕሮዳክት ኦፍ ሪአክታንት ነው። ስለዚህ ያ ማለት ደግሞ ሃይ ነምበር ኦፍ ኮሊዥን ኦፍ ሪአክታንት የሚኖረን ከሆነ ከፍተኛ የሆነ ሬት ኮንስታንት ይሆናል። ሶ ሪዛልት ኦፍ ኮሊዥን ሬት ኮንስታንት ነው ማለት ነው አንዱ። ስለዚህ ይሄ ሊሆን አይችልም ማለት ነው። የመጨረሻው ሪዛልት ነው። አክቲቬሽን ኤነርጂ አይደለም። ኤክስቴንት ኦፍ ሞለኪውላር ዲሶሲዬሽን አይደለም። ሶ መልሱ ፍሪኩዌንሲ ኦፍ ኮሊዥን ኦፍ ዘ ሪአክቲንግ ስፒሺስ ነው ማለት ነው። እነዚህ ይመስላሉ። ቀጣይ ፓርት 2 ይዤላችሁ ቀርባለሁ። ስላዳመጣችሁ አመሰግናለሁ። ቸር ሰንብቱ።